ደሞ ደስ ብሎኛል ስላየሁሽ። አራ አይኔ ጥፋ። አይኔ አይኔ ከጠፋብሽማ በምን አይቻል? አረ በእናትህ አንተ በቃ እንደ በቃ ነገምሽ ታችና ታበላሽ። በእናታችሁ ትንሽ ይቆይ። እኔ ምንም ስካርም ቢብሎኛል። በእናታችሁ ትንሽ ያሳክረን። አንተ አቤት አሳክረን። አረ እናንተ ራስኪ በእግዚአብሔር ራፉ። ወይኔ ሼም ነው በእናትሽ። አንተስ ካን ተቀምጣህ እንዴ? ይልሰኝ። የት የት ቤት ገባናተኛ? አይሚን እንት እኔ እኮ እንቅልፍ ያልመጣም። እዚህ ከእናንተ ጋር ደሞ ሲሆን ደስ ይለኛል። ኡሹ ሄድና ጡጦን እየጠባተኛ አጣኝ። እኔ ቋውን እንት ቁጦ ምናምን ትቻ በፊት ነበር መጣባ። አሁን ግን ትልቆም በኋላ ቁጦ ምናምን አልጣባም ትቻለሁ። ቴንክስ ጋድ። አሁን በቃ ታክራለ። በቃ ሂድ። ወይኔ እናንተ አረፉ። አረ በእግዚአብሔር በእናትህ እስኪ ከፍታችን ዞር በል እንዴ። አረ በእናታችሁ የምን አይነት ጅልጥ ነው? በቃ ተባልካ እንዴ? በቃ ነገደውልሃለሁ። ወይኔ እናንተ ግን ያሳዝናችሁ በእግዚአብሔር። ማን ነው ይሄንም ያሳዝነው? ይሄ ማን ነው? እኔ ነኝ። ናክፈት መጣው። አክሰረ ጋጋ ይከፈትኩልን። በስለ ለኪታባ ነው እንዴ? ሰማ እኔ ምን ነው ጡጦ ጣቢ የሚመስለው? አ ነገረኝ። እኔ ጡጦ ጣቢ ይመስላለሁ? ምንድነው የምታወራው? ያማል እንዴ? እድና ዛ ጡጦ ጣባ እኮ ነው ያለችኝሽ። ማናት? ሜሮ። እሺ በቃ አሁንና ድምጽን ከነሳ ክራዮቹ እንዳብ። እንደውም ሳቸው ቢሰሙ ጥሩ ነው። ጡጦ አያጡ ማማረጋሽ እንዴ? አራንተ ሰማ እና ካላቸው ይሰጡናል። እሺ ቆይ ማ ሜሪ ነው አንደዚህ? አዎ ሜሪ ነች። ቆይ በቃ ነገ ጧት ተረጋግተና አውራተልን። አሁን እንተኛ ብናት አከራቱ ጦጣ ብላኝ። እሺ ቆይ ነገ እናወራለን። አሁን ይልስን በጥብጥ የተኛ ሰው እንዳይረብሽ ና ብናት ነው። ጡጦ ጠባኩ ብላኝ አለች እሷ መጀመሪያ። ቆይ እንተኛ ነገ እናወራለን ቶሚ። ደሞ እኮ ጓደኛዋ ራሱ ዥልጥ ብላኛለች። ጥሩ ስም አግኝታለች። እ መብራቱን አጥፋው መብራቱን። እሱ እንደዚህ አትለኝም እንዴ መጀመሪያ?
አብርሽ እንዴ ጅልግም ማለት ነው አንተና ተኛ እሺ አምሳራት አልክ አምሳራት 23 ተቃሉ ይዘዋል ስልኳን ደውላት እስቲ አታነሳም ስላንት እንደ ጠር Hello? Meron? No, I'm not the best. I'm not the best. Abraham, Abraham, you're a little bit. You're a little bit. ከተመቸሽ ማለት ነው? እስቲ እንዴ? እስቲ አምጣው ያ ማን ዲኒ ሄሎ በቃ ሽሎ ምን ይሆናል? ወጂም ከዛ ጅልጥ ጋር ያጣብስሽ አስቡ እንዳልሆነ ተስፋ አረጋለሁ። እስቲ ምን አልሽ? ሶድሽ ነው። ወክሽ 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 ሄሎ ምንድን ነው? ከማን ጋር ነው የምታወራው? ሄሎ ወርቃ እንዳይሆን ተውበይ በቃ ሰዓቱና ቦታውን ቴክስት አረጋግልሃለሁ። እሺ ቆይታውካለን እንመጣለን ደሞ። እሺ ሜሪዬ እኔ ታላውራት ተዘጋለ እንዴ አንተ? አመኔ አንዲ ደውል ያልኩ ባክ ልታውራት አይደል? እና ቢሆን በስልክ ነው ቦታ እና ነው አልነግራ ቦታ ቴክስት አረጋግላችሁ እንገናኝ እኮ ነው ያለችው። ነው እንደሱ አትልም እንዴ? አንተ መች ይገባል? ቴንክስ ጋድ ቀን መፍጃሽ እንግሊዝኛ ስለላክል እኔ ስራ መግባት አለብኝ። እሺ ደሞ ምግቡን ብሉት። ሜሪ ግን እኔና አንቺ ብቻችንን ተገናኝተን ማውራት እንችላለን? አረ በእናት ደፋር እኛ በምን ልንዝናናለና ብቻዋን አታገኛት? ልክ ነች። ብቻችንን እንገናኝበት ምንም ምክንያት የለንም። አሁንም በእነሱ ፊት ለምን እንደፈለጋችሁ ንገሩኝና እንደምትሉ። ይኸውልሽ ልክ ነሽ እኮ ሜሪ፣ ግን ያው እኔ ላወራሽ የፈለኩት ስለ ቶማስ አንዳንድ ነገር ነበርና ብቻችንን ተገናኝተን። አረ አባቴ ላሽ እንጂ ፎቃ ገብቶ ለታ እና ምን ልትል ነው? አው አው እንደሱ ነው። ወይ ይቃል ያምርሽ ነው? መጣን በቃ መጣን። እሺ እሺ ምን ሆናና? ቁልፍ ረስታ ነው እንዴ? በቃ ወይኔ በእናታችሁ ትንሽ እንቆይ። በቃ መሄድ አለብን። ባይሆን ሌላ ቀን እናገኛቸዋለን። እሺ አረ በእግዚአብሔር ትንሽ ተጫወች። በቃ ሲደብረ እንደውላችኋለን። እሺ ሜሪዬ ወድሻል። እስቲ ሄደች እኮ በእግዚአብሔር። በግሩፕ ሆኖ ሙድ ያዙብን አይደል? ግን ታቃል እኛም እንደነ ሜሪ አሪፍ ግሩፕ ነው የሚያስፈልገን። አሪፍ እንትን ለምን አናረግ? አሪፍ ግሩፕ አለ። የት? ቴሌግራም ላይ። እውነት? ኦንሊ ዶፕ ምርጦች ምናምን የሚል ደስ የሚል ግሩፕ። አረ ቶማስ አንተ ቆይ መቼ ነው ነገር የሚገባ? አረ እኔ ነገር አሉት እንዲገባኝም አልፈልግ። ደሞ እኔ ነገር ምን ያረጋል እንዴ? እኔ አልኩት እኮ ጓደኞች ልክ እንደነ ሜሪ እኛ የነሱን ግሩፕ መቋቋም እንችል። አሪፍ ጓደኛ ያራዳ ሰብ ይሆን አሪፍ ጓደኛ ነው ያለው። አሀ እንትን ጓደኛ አንድ ላይ አዲ አንድ ሰው አትለኝም ምን ልታመጣ? እንት ለምን ያፋልጉ ይለጥፈል? ለምን ወይ ነኝ? አይ ካልሆነም እዛ ጀሶ የሚበጠብጡት አንተ ራስህ ይበጥብጥ። አይ አብር እኔ ጀሶ ነኝ እንዴ የሚበጠብጥ? አክስቴ ነች ማጂ ጠየቁ። አይ ድንገት ሄሎ አክስቴ አይ መንገድ ላይ ሆነ ነው። ሄሎ መልሽ ደውላለሁ አክስቴ። አብርሽ
አክስቴ ናት ዛሬ እንዳቀርቡ ብላ ነው እሺ ደውለሽ ሰማኝ አሁን እሱን ተውና እንዴት ነው ጓደኛ የምናገኘው ጠርቃ ጠርቃ ያሉ ሰዎች አሁን እኮ ጓደኛ ብቻ እኮ አለ ታዲያ ለመንቀሳቀሻ ገንዘብ ራሱ ያስፈልጋል እንዴ ንግድ ነው እንዴ የምንጀምረው አንተ ደሞ ስማ ይልቃ አንተ ጋር ምን ያል ገንዘብ አለ ማለቴ አካውንት ውስጥ ለንቱኑ ለማሽኑ ምናምን ብለን ያዝኑ ነው ያለው አትራ ምናምን ሽብር በቃ አሪፍ ማሽኑን ቀስ ብለን እንገዛ ዋናው ሜሪ አንተ መሆን አይደል የሚፈልገው እሱማ ሜሪ እኮ ከማሽንም ትበልጣለች እውነት እንዴ መልሰው ምን ነው መልሰው ስልኬን የምን ስልክ ስልኬ ማወሰደው ማማ እንደወሰደው ነው ያላቅም ማን ወሰደው ስልኬ አ ስልኬ ኦ እንዴ አረተው መልሰው መልሰው በዚያብየ አባ ተከባችን ያለፈው ልጅ ሆነ ምን አቅላለው ነው ምን አቅላለው አሁን እዚህ ካከተችው ንብር እንዴ እዛ ከሆነ በጣም አሪፍ አ አንድ ጓደኛ አገኘን ማለት ነው ማታ አረ መጣል በቃ ዛው ጠብቂ አረ ተፍ ተፍ ይያልኩ ነው ምንም አታስብ አሁን ልትሮሮ ነው በቃ መጣል አረ እስቲ ቆይ እንጂ ቆይ አንዴ መልሼ ደውልልሻለሁ ብሮ እሺ ወንድም ሄሎ አባት ምን ቻርጀሩን ልሰጠኝ ነው ወይስ ፓስወርዱን ልትነግረኝ አይ እንደሱ አይደለም አባት ይወለ ላንተ የሚሆን ጥሩ ስራ አለንና ልናገኝህና ልናወራ እንችላለን አ ማች ማች መቻልት ታለም ጣለ እንዴ ይወለ እንደሱ አይደለም አባት ታላም መንገር ራሱ ፓስወርዱ ሜሮን ነው የሚለው ፓስወርዱ ሜሮን ነው ማን ነገረዋል አንተ ስልኩን መልሰው ስልኩን ይመልሰው እና ክፍት ትደውላለች እኮ ታዲያ እንዴ ሄሎ ይወለ የፈለክበት ድረስ መተልናገኝ እንችላለን እንት ገንዘቡ ደግሞ ስልኩ ውስጥ መልስልን እንሰጣለን ይሄ ለናስተቁረ ምናምን አይደለም እሺ ጀለሲ አራት ላት ይሁን ግራ እንደሚያጋባኩና ቃልና አባትዬ ግን እኛ ሁለታችን ብቻ የፈለክበት ያልከን የተናገርከ የነገርከ ቦታ ላይ ሁለታችን ብቻ ፖሊስ ምናምን ይዘናል መጣም ራሳችን መጣለን ፈልገን ነው መልሰው ብቻ መልሰው እሺ ቦታውና ሰዓቱ መልሰ ደውል ይነግራሉ እሺ እሺ ጭራሽ የባጋ ብቻችን ነው እንዴ ምን ሄደው እንዴ ምን ችግር አለ ለነገሩ ጥሩ ነው በደም ባትረገን እንመክሯል እንመክሯል ሁነት እዚ ካፌ በረንዳ ላይ አይደል እንዴ አለ ለታ አለ ታዲያ አይ በረንዳ ይወዳል ማለት ቆይ ለምን ውስጥ አላለ ነው ደሞኮ ሰው ሌባ ጋር ሲሄድ ፖሊስ ምናምን ይዞ ነው የሚሄደው እኛ ምን ቤት ነንና ነው በእናት አንተ ሰው ያጣናደኝ በእናት ስማ እዚህ መጣ ነው ለናሳስሩ አይደለም እሺ እርዳታውን ፈልገን ነው መጣ ነው እሱ ሱነትህ ነው እሱ ሌባማ ተረጃ አይደለም መጀመሪያ ስልኩስት በስማ አብ ሌባው እሺ ጓደኞች ለይቲንግ ስራ ነው ያጫጩ ስማንተ እኛ ጓደኞች አይደለንም እሺ ደሞ የትናቀል ተታቋል ዝም ብለ ተውስ ነው ለባባት ጆ ጆ ጆቫኒ ጆቫታ አ ስሜን ጆ ማለት ይችላል አዎ በጣም ይወል ጆ እኔ ምንሽ ሜሪ ወይ ዲያስፖራሽ ምን አለ ባክሽ ኒውዮርክ የሚያዘጋጀው የሆነ የፋሽን እና ዲዛይን ኤክስፖ አለ ነግሬሻለሁ አ ያ ይሄ አለ እንዴ አባት እስኪ አሳይ ይኸውልህ እኛ ምን መሰለህ የፈለግነው የሚያፈቅራት ልጅ ሜሮን ትባላለች እና ጓደኞች አሏት ማለት ብዙ ጓደኞች አሏት ምናምን እና እኛ ያ ግሩፕ መቀላቀል አልቻልንም እና የነሱን ጀማ ለማሸነፍ እኛ ማሪፍ ጀማ ፈለግን ገባ እና እንዳንተ አይነት ምናምን በቃ አራዳ ምናምን ስለፈለግን ጓደኛችን ልትንፈልጋለን ይመች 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 ማን ትክክለኛውን ሰው ነው የመረጣችሁ ትክክለኛውን ምንም ነገር እንዳታስቡ
ምንም ነገ እንዳ ቺኳን የግልህ ነው ማረጋት የግልህ ከናንተ የምጠበቀው ማን አምሽ ትከፍላላችሁ ጆጆ ጆቫኒ ጆቫ ታይላት ምን አምሽ አነሳ ስማ እኔ እኮ ሜሮንን ነው የምፈልጋት ምን ተርተለታ መጣት ነው እንዴ ላንተ 5000 የምከፍል ደፋር በቅ አምሽ ካልሆን እንኳን ይውራ አንድን እስቲ ሁለት ተስማምተን ዲል ይላል ዲል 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 ብራዘር ዲል እና መሲኑ ስራውን እንጀምሯ እኔ በእናት ስራ ሲያድር ምናምን ምንም አይመቸኝ ጆ ከዛ በፊት ግን ሁላችንም አንድ ላይ መሆን ስላለብ ለጻነ ልናገኝበት የምንችልበት ቤት የለም የሆነ ተከራይተ ማግኘት አለብ እና ደግሞ ቃተፍተፍ ብለና ማዋላለን አንላን እናለን ማለት ነው የሆነ በቃ ከተመቻቹ ሲስተር ለሶስት ወር ምናምን ትታልኝ ሄደችው ቤት አለ እዛ ፈታ ብለም አሁን የተሟላ ቤት ነው ከእና እዛ በቃ ደቅ ማለት እንችላለን ያው ኪራን ባይሆን ትበጥሳላችሁ እንደዛ ከሆነማ ከተገኘ በጣም አሪፍ በጣም ደስ ይለናል ግን የት ነው ቦታው ቅርብ ነው እዚህ ባልደራስ አካባቢ ደስ የሚል ዘፈን አለኝ ባልደራስ ጋር የሚገርም ደግሞ አጋጣሚ እሷውን ያለ ልጅ ሜሮን የሚያፈቅራት ልጅ ጓደኛዋ ቃል ኪዳን እዛ ነው ቤቷ አብሮ እዛ ነው የሚሰበሰቡ ለእኛ ለስራችን አሪፍ እና ማለት አሁን ሄደን ማየት እንችላለን ይቻላል እንጂ የለሱና ማን ማየት እንችላለን ሄደን አሁን የኔ ጋር ነው እያልኩ በቀኛ እኮ ነው ሄደን ያው ይመለስ እና ፋሽኒንግ እና ዲዛይኑ ምን ይሁን ነው የሚለው ባክሽ እዛ ላይ ሞዴል ምናምን እንድትሆኝ ይፈልጋለሁ ነው የሚለው እንዴ እሱማ በጣም አሪፍ ነው ጓደኛዬ በዛውም ለኔ አንድ ዳያስፖራ ትፈልጊና ታጠብሽኛለሽ አቤት እዛ ስመጣ የጀስቲንን ኮንሰርት እንዴት እንደምቀውጣ ባክሽ ምን አይመስለኝም እንዴ ለምን ሙሉ ሰውነትሽ ማየት አለብን ለክዶነሽ ቪዲዮ ላኪ ምናምን እያለኩ ነው ለቃል ደሞ ስነግራት ጭራሽ እንዳታስቢ አለችኝ ሂዊስ ምን አለች እሷ ምንም አላለችም ባክሽ በቃ ፈታ በይ ጓደኛዬ ይሄ እኮ ለነሱ በጣም ቀላል ነገር ነው ደሞ ብራ ምናምን ካለ ጣጣይ ነው እሱማ ልክ ነሽ አይው ውይ ያምራል በጣም በእውነት ነስቲ መስተቲ ቤት ነው አይደል? አዎ። ምንድነው? ኬት ነው ያመጣ? ምኑን? እህ እንዴ? ማን ነው ይሄ የሰጠኝ? ይሄ አረብና ጽይ ጉረብ ልብስ ነው የተንጠለጠለ። ምን አይነት ልጅ ነው በእግዚአብሔር? አይ ደስ ይላል አባቱ። ጫማ ተውልቆ ነው የሚገባው ብዬ ነው አማ። ችግር የለም። ታዲያ ምን ችግር አውልቀን? ለዛሬ እንዲካየ ነው በቂ ነው። ለምን አውልቀን አንገባ ሲዞር በል? ክፈቶና ስንመጣ አንደኛችን ማን ይጫማ ተውልቁ ነው የሚገባው እ ታዲያ ወልቀለም ነው ገና መች ተስማማን እስኪ እንነጋገር ዴ አይ ምንድነው ካልሲኮ ቀዳዳ አስሎና አውራጣቱ እንደዚህ በቅ ስለሚልኮ ነው አስከማክ ጆ ጆ አረባ ክበሩን ክፈተው ማ ዲ ማን አተተነስ ክፈት ዌልካም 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 ለባም ዌልካም ይላል እስከ ሰዓት ድረስ ተጋደማለህ እዚህ ሳምንታችሁ እንዴ ስንት ሰዓት አለን እዚህ በር ላይ ከቆምን ሲጀመር በዛት መጣ አሁን እኮ ምን ጨማን ዘገም ጨማማ ጧት አረን እንዴ ተነጋግረን የነበረው አንተ እሻው ሻንጣ ያዘን የመጣ ነው እትናደርከው እዚህ ጋር ግን ደሞ ምንድነው አልጋ ላይ አልጋ የለም እንዴስ ምንጣፍ ላይ መተኝ አረ አለ አባሲ እና ሲስተር ምን ታቢቷ ሲተኛ ትድምና
እና እኛ ምዝንም ተኛ አይመቻቹ እንዴ ማ አሪፍ ነው ፍራሽ ነው አምካ በጣሪ በቃ በቃ ተስማማና ምን ያቀረ ነገር አለ ብያለሁ ተከፈም በጣለ ግዜ የሚሆነው ቢሳይ ማ ወዳጅ ይጨላ ይጀል መጥቻለሁ ደሞ እንዴ ምን ልታረግ ነው በበቃ ሰጠው አመንከው በቃ ዝም ብለህ እንትን ቆያንተ ግን ዝም ያልኳል መሰለህ ድሮስ ምን አፋለና ታወራለህ ደፋር እኔ አሁንስ አንተ ነህ ሜሪ የመሰልከኛለሁ ባለፈውም እንደዛ ገንዘብ ወሰደ አሁንም እንደ እኔ በቃ ይስራ በጣም ሽክኩኛል ይብራብኝ ስፔሻሊ ይሄ ልጅ ምንም እኔ በቃ ከኔ ጋር አይደል መጀመሪያ ተረጋግጥ ከኔ ጋር ነው መጀመሪያ ተረጋግጥ ገንዘቡን ተቀበለው በቃ አልፈልግም ማማረል አይፈልግም እስቲ ዝም በል ታቀበለው ክርክር አያስፈልግም እንካዝ ማን አንቺ ስለተመቸሽ ነውሽ እናቴም በጣም በቃ ስለተመቸሽ ነውሽ በቃ ፒስ ምንም ነገር እንዳታስብ ሁሉም ነገር በቃ ፒስ ይሆናል ዛሬ ይሄንን ብር አብረን እናጠፋው ይወረዳል አይጆ ዛሬ ሴቶቹን እናገኛቸዋለን እይ አረ ተመቸሽኝ ያደር ስትደዋጉ ያድርሽ ነው አብጣው አቀጠሩ ያሰችዋ ወነትም ነፈዝ ነው እንዴ አጣውልም እንዴ መጀመረ እንዴ አንተ ሆስፒታል ላይ እንዴ ከጠሮ ምናምን አፊዘ የምትመጣው አንተ ልጅ ልጅ ነገር ነው እንዴ ላሳብደ እናትህን ሳይብስበት አስመርምረው አዎ አይ እንደዚህ ነው ሰው ሲታመም ነው ሆስፒታል ሄዶ ቀጠሮ ያሲዝና በሽታው ከፍ ወይም ዝቅ ሲል ሰብሰብ አርገው ነው አንድ ጊዜ አዳም ቆይ አንዴ ላስረዳ አንድ ጊዜ አዳም ጥንሽ አንዴ ዝም በል በቃ እንደዚህ ነው ሆስፒታል ይወላችሁ አሁን ማለት ነው ጊዜ የለም የመጀመሪያ ስራችንም የሆነው የሴቶቹን ስነ ልቦና ማወቅ ሴቶቹ ምን ያስደስታቸዋል ሴቶቹ ምን ያናዳቸዋል ደሞ ምን ይፈልጋሉ የሚለው መርመረ ማወቅ አለብን ለዚህ ደሞ ጆ ሐላፊነቱን ምትወስጆ አንቺ የሰር ምንም ነገር እንዳታስብ ይማል ዛሬ አገኘናችሁ ከዚህ በኋላ ልናገኛችሁ እንደማንፈልግ ልነግራችሁ ነው እሺ ለምን አው በደረጃ በጣም እኛንም መደብሪያዎቻችሁ አንተ አልነበርክም አሁን ግን ነክ ላይክ ለቲቪ መዝኑ አው እንትን እንትን ታገኛችሁ ምናምን ፈታ ለዚህ ገገማል ታጣብስ በትበት ትላለህ ዝምት አረ ንፈር እስኪ በእናት የውነጂል ወይኔ አልሽ
ጠራሽዋ? ስናሳልሽ የኔን ቻርቻት ነው እንደዚህ አትልሽ። ቆይ እናንተ ደግሞ ራሳችሁን እንምጣ ይሆናችሁ ጓጉንች ሲያስጠሉኝ ይመስላል። ሰው በትለኝ እንዴ ነው በርስ ተብላችሁ ነው ነገሩ? ምን የሚነጫላችሁ የሰው ነው መላጦች። ስሚ ቆይስኪ አንቺ ወደዛ አፈር ቺ አንቺ ቆይ ግን ምንድነው እንዴ እንዴ አለብሻ አንተ ልጅ አለበዛሁ ምላስ ብቻ ቆይስቲ አው ዝሎ ማለት ነው መሰለኝ እዚህ ጋ ነው በስመ አብ ወወልድ ወመንፈስ ቅዱስ አይዞ ይኸውልህ ቀስ ቀስ ቆይ እኔ ይዛለሁ ቆይ guys ገሪያናት ይባላል አዲስ የብርናችን ሜምበር ነው ተዋውቁት ማናልከይ ስሙ ገሪያናት አብሩሽም ቶማስ ቢጤ ነው መሰለኝ ገሪ ግርግር የነብር ጥፍር አልሰማማ አረ የነብር ጥፍር ሳተና አብሩሽ ቆይ ምን ነካ ቆይኛ ሁለተኛ ጅል ምን ያደርግልናል ማን ያው ለቲሙስ ቢሆን ምን ይጠቅማል? ቆይ አንደኛው ጅል ማን ነው? አንደኛው ጅል ምን? አንተ አንደኛው ጅል ምን አምጥላ? ነገር ረፍሽ ተነስራት ወደዛሽ አንተ እናትን ስምን ጠራው? ይዶ ረዛ ባክ እንዳትነካኝ እንዴ? ቆይ ጠራው? ሁሌ አይደል እንደምትሰርበኛ አንተ ባክ ወደዛ ወንድ ኮንክ ዛ ጅል ስትል በተማታ አረ ሰዎች ሜሪ ደወለች? እግዚአብሔር ቆይ አረ አንሳው ፈልጋኝ አንሳው እውነት ፈልጋኝ ሆናላ አይታወቅም አንሳው ሄሎ ሚሮን አው አው አብርሃም ነኝ ቶዋ ቶኒ ማለ እ አለ ቶኒ ማ እኔ እኛ አው አረኒ አረ ይኸውልሽ ሄሎ እኔ ያለውስ ምን አይነት እኔ ያለው አትልም ቶም ያለ እሱ የህይወትና የሚላስ ልክ ጠፍቷል ከእናንተ ራስ አልወርድም ይያለች እኮ ማን ነው ስለት ነው አረ አብርሽ ያልጠፋም ባክ እኔ ጋር አየው አይደል ናም መልስ ወደዛ መልስለት አንተ ዝም ብል አሪፍ ስራ ነው የሰራው እሺ እንዴት ነው አሪፍ ስራ ነው የሰራው ምን ማለት ነው ምክንያቱም ድጋሚ እንድናገኛቸው አሪፍ ሰበብ አገኘን ማለት ነው መች ያል እንዴ ችግሩ እነሱም እኛ ማግኔት አይፈልጉም እኔም ስልኩን አልሰጠም አረ ስልኩን ፍትመልስ ለሱ ችግር የለውም ቶ እግዚአብሔር ችግር የለውም ለሱ መፍትሄ አለ ምን አይነት አናት አተ ስልክ ከተባል ካሰጥም ምን አረ ምን አይነት ይፎክራል እንዴ ሰው ቤት መጥቶ አልታሰማም እንዴ ስልክ ከተባል ከሰጠ አረ ድፍረቱ አብርሽ ድፍረቱ ደስ ይላል ነው አረ ድፍረቱ ደስ ይላል ያው ድፍረቱ ደስ ካለ ተነስተሞክሮ ማን ተነስተሞክሮ ምን ብየል እሰጥ ምን ያለውና ነው የሚሰጠው ማ አረ ድፍረት ለምን አታናግሩ ያስፈራራ አይደው እንዴ ምን ያስፈራራ ነው ትላል ካልፈራ ተነስተሞክሮ አናግሩ አብሪሽ ነኝ አይ ለዚህ ደሞቶ ያጂሞን ማናንተ ቀስበል እንትን ነው እንትን እናትዬን አሳያለሁ ምንድነው ማለት እኔ በዚህ ልፈራ ጆ በዚህ ባናታም ሊፈራ እ ይሄን ያብራም በገ እንዴ
አብርሽ መስል ቃል ያዘው አንተም ብትሆን ይሰጣልሽ ያናገረ አርሰማ ይሰጣ እሺ ያው ደስ እንዳለ ደስ እንዳለ ደስ እንዳለ ይሁን ስማህ ፈትጋል አማማ ተሙት እሺ ባለፈው ያው በተፈጠረው ነገር በጣም ይቅርታ አድርጉልኝ ያው ጆ ትንሽ ተቀይሟችሁ ስለነበር ነው እንጂ ያን ያህል እንደዚህ አይነት ባህሪ እንኳን የለብኝም ያው ታራይ ትቀደር ነው ውሸታ ሌባ ሌባ ምሪ ደሞ እንዳትናደድሽ እንዳትናደድ ትርክሽን አልመልጥም ሲል ገሬ በቴታ ነቅንቆት አባ ብሽሪ ምንድነው የሚሻለው እንጂ ምን ላርገው ታዲያ ባሪያን ሰራው ይሄ ቆይ ምን አርግሽ እናቴ አኩኖዋ ማለት ነው አብሽ አኩኖ አዶ ግን መካኒሳ ከሆነ ችብዳለች አ እሷን ተመሰለ እስቲ ፈጣን ካለ እዚህ ብለስቲ አ ባኒ ያለ ባግሽ እና ፋማ ምን እሺ አ ዛሬ ደሞ ምን ታገኝቶ ነው ልጅ እንደዚህ ብለወላችሁት እንዴ? አይ ምሪ እኔ ቆ እንትን አንቺ ሁሌ ነው እንደምትጣጣጭ ምን ታዲያ? እው ሚወለወለው ምን መሰለሽ ለወደፊትሽም እንዲጠቅምሽ እንትን ጠረጴዛ ቆሻሻ ምናምን ነገር ሲገኝ እንደዚህ አይ ቆላ አትረዳት ለሰ እንደዚህ አርገሽ ትጠርጊያለሽ ታጠጂና ላትረዳት መጣልሽ ማለት አረ ተጮቱ እኛ እናንተ ብለን አይደል እንዴ ነው አረ ይሄ ይዘልኝ ጥፋ በእናትህ ቆይ አረ ጠርሙሱን የሰው ሄዶ ይወጣ እንዴ አብርሽ አታከብዳ እስካሁን ዝም አልኩ እንዴ አይደብርም እንዴ አ ሌላ ዝላሃሉ ማለት እኔ ያ ወዳለሁ እጣላለሁ ማይስ ትንሽ ጋጥ ወጥል ይሄ እኮ ቅድም አልፈረ አይለፋም ብላለሁ ጓደኛችሁ ግን ቢያንስ ለመረዳት አትሞክርማ? ልጅ እንደሆነ የሆነ በእንቅርት ላይ ጆሮ ደግፉንበት በጅልነቱ ላይ ፍቅር ብራንድ ላርጉታላ ቢያንስ ለመረዳት አትሞክርም? እንደዛ ትላጥበታለች በእናት አ ሶሪ እኔ ምንም ልረዳህ አልችልም ቲዩና አንቺ ማነጅ ጆአለሽ አ አስዋናች ትርዳው የተባለ አንተ ደግሞ ምን ቤት ነህ? ባክ ዝም በል ወይ ምን ፈልጋችሁ ነው? ኢትስ ኦኬ ሂዊ ሰላም ነው ወይ ተረጋጊ ምንድነው? አንቺ ምንድነው እንደዚህ ጻብጻብ የሚልሻ? ነው እናትና አባቴ ሲደባደቡ ነው የወለዱሽ? አንተ ይወልም ላስን ነው መቆርጦሽ? ነው ላስን በር ነው አዲ ማሽ ወጭ መጭ ይደብራል ያዩ እንዶ ያዩ ጁ እንዲ ቺኮች እኮ ማለት ምን እንደሆን ታውቃለህ? አጥዳው ዋንተና እንደዛ ነገርም ታረጋው? ባክ ዝም ብላ። ቆይ ምን እንደ ተፈጠረው? አብርሽ ምን በቃ አታምንም አልኩ። ያቺ ጄት የሚያጫውታት ማን? ይዞንዶ በትስታ ጥምቧ አላረጋትም። ሄዳ አየር ላይ ቱ ያየር ላይ ቱ ሄዳ ብቻ ስትወድቅ ኦ ደሽ ደብለቅ ቡንድሽ
የሚገርም ድምጽ በቃ ከተማውን አወከው በቃ አይረበሽው አልኩ የሚገርም ድምጽ አናት ማይመጭ አረለም ስማ ልጅቷ ግን ተርፋለች እንዴ አየታ ቀድላሉ ባክ እኛማ ቀደር ነው አይ ያናት አናት ታንክ ነው ማለት ነው እግዚአብሔር እቲ ባካንት አስተባል እንዴ ድርጅ በጣም መሬት ላይ ከፈረቀ እንዴ አይ የቀለልኩ መስሏችሁ ነው እውነት ይሄንን አናት ራሱ ይነግራችኋል አስክ ሶስት አሬ ሰው ግለብ ይምን ያመጣው ድርሽ ድ ለክጭን ቀላት ነው ያሉ ተነሳ አታ አናት ተነሱ ሰዓት ይደማፍተም ዲያንተ ምንድን ነው በዚህ ሰዓት እንደምይሆን ነው? ወላች እንዴ? ድጋሚ ተኛላችሁ እንዴ አንተ? ጆ ባቱ ይገር እግዚአብሔር ዋልሽ አንተ ያማን ዋሃን ምረጫችሁ አብርሃም እስልምናን ነው በዚህ ሰዓት የምትቀሰቅ ሰማ አሁን ከጥላ ይሄን ቁርሳችንን በላለን እንደምር ሄዳችሁ ይቅርታ ጠይቃላችሁ ማ ማስመት ይመቻል ምን ማለት ነው ማስመት ይመቻል ያምሬ ነው አብዚ የቀለድክ መሆን አለበት ያምሬ ነው የቀለድኩ አረ አብሪሽ እማየት ሙት እኔ ይቅርታ መጠየቅ ምናምን አይመችም እንት አ ቢመችስ አሷ ወጣ በጫማ ጥፊ አትፈስጥሪ መታ ይቅርታ ጠይቀናልሽ ወንድ ዝም ብለ ያኔ አረከው ነው ያስጠቀ አረ አብሽ አግሩ እናትዬን እኔ አላርጉ ታን ተቀብያለሁ ያ ጓደኛችሁን ግን እሺ ቆይ አይ እሱም እኮ ስራ ገጥሞት ነው ያልመጣ እንጂ ይቅርታ ልጠይቃችሁ መምጣት ፈልጎ ነበር እንዴውም ይቅርታ ጠይቁልኝ ብሏል አይደል እቱ ይቅርታ ጠይቁ ሜሪ ግን የት ሄዳ ነው ሜሪ ዛሬ ቤቷ ናት በጣም ናፍቃኝ ነበር ባያት ደስ ይለኝ ይቅርታ ስላደረግሽኝ አመሰግናለሁ ችግር የለው ይሄን አናተን ግን ይወል ሴት ልጅ ለመምታት አይደለም እንድትስመህ እንኳን እንዳትፈቅድላት እሺ ያው እንትን ነው አናት ሰሰማ ጥርቷ እንዳይረግፍ ነው ብላ ነው እንትን ጥርቷ እንዳይረግፍ አለች ብዬ ነው ምን ይዘው ታጨት እና እንደዚህ ነው ማለት ነው አታወራ አንቺ አልሽ ይቀጥልሽ ስለዚህ አንቺ ነሽ ማለት ያለሽ ስለዚህ አንቺ ዝም ብለሽ ለፍልፍ ይያልከኝ ነው ለዛ እንኳን አልወጣኝ ከመሰለሽ ግን ያ በዛነክ ኦኬ ስለዚህ ጫርሻለሁ ምን ትችላለህ ኤክስኪዩዝ ሚ ናሪ ሜክሲኮ ነኝ ነፋስ አንቺ ስላልሽኝ ሳይሆን ስለደበርሽኝ ነው ሜሮ ኦኬ ፒስ ላልተላጥብኝ ኩል ቀረሽ ወንድ ይዘሮ አለሽ ቃል አ ወይዘሮ ወይዘሪት ሆ አንተ ትንሽ አታፍርም አጠገቤ መተስቀመት አረ በእናትሽ እንዴ አታካብጂ አንቺ ፈታው እንዴ ቆይ አንቺ ጋር ለምቀውጥ ወይዘሪት መሆን አለብኝ ነው የሆነ ልቀንደብልሽ ቻፕስቲክ ምናምን ምንስ በእናትሽ ጓደኛሽ ግን ተሻላት እኔማ እኮ እንዲህ ግንባሯን ሲመጣ እንዴ ከኋላ ልይዝ ማለት ነው የሚገርም የሚገርም ተይሳብ አይ ያ
ተሻላት የሚገርማናት አላት ማለት ነው። በቃ ቀለድክ ማለት ነው? ማች ማለት ነው። አረበናሽ እኔ በቃ ሰላም እንድንሆን ስለምፈልግ ነው አንቺ ፈታብ። ትንሽ አታፍር? ያን ሁሉ ነገር ካልክና ካደረክ በኋላ ሰላም እንን ብለስ ጠይቅ። አንቺ ጥይፈታ ያልሽ ልጅ አንቺ ንቀሽ ተቀየውና አራዳርሽ እንዴ? አረ ፈታው ይወቃ ሰላም ነው። እንዴት ነገር ምፍጠራ? ቆይ በቶሚ በጣም ነው የምትዝናኑት? ቶሚ ማቀላ ለዝናና ማለት ነው። አንዳንዴማ ፈጣሪ በልጅነታችሁ በቶሚ እንደጀይሪ ስትዝናኑ ነበር። አሁን ደግሞ የለመዳችሁት እንዳይቀር ቶምን ልቅላችኋል። በሌላ ቀለን እኮ ነው የሚመስለኝ። እኔ ራሱ ቀላል ያዝናናኛ እንዴት? ቶሚ እኮ በጣም ያዝናና ልጅ ነው። ሜሪ ምናምን ግን ሜሪ ምን አይነት ወንድ ነው የሚመቸው? አይደለም አይ ወይ ጫውታ አይ አንተ ባንተ ሸራ ና ና ና ና ና ና ና ጨብ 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 ጤኒ ብልጅ ና ጨብጣው የበደለው የሪባኒ ቆይ ባካት ዝም ብለህ ያስጠላ እንጂ የሚገርም አንተ ምንም በቃ አታምነኝማ ብዙ ሜሪ ሜሪስ በጃችን ገባች እግዚአብሔርም በትላላ እግዚአብሔርም በጠውነቴ ነው ያለቱ ሚ ቆይ ማለት ነው በጃችን ገባች እንዴ አንተ አብርሽ ምንም በቃ አታምነኝም የሚገርም ኢንፎርሜሽን ሜሪካና ተነከበጮ መንቸስተር ግዚ በሙኒታ ትውልጅ ከትውልጅ በኋላ ሴት አድርገች መጀመሪያና ሁለተኛ ደረጃ ትምህርቷን የተማረች ሜሪ ባሁን በሙኒታ ላይ ትገኛለች ፍቅረኛ አላ ያላት ሜላት ማለት ነው ጥጥጥጥጥ ሜሪ ምን አይነት ወንድ ይመቻታል ምን አይነት መልክ ባህሪ አለባበስ ቁመት ምን አይነት ወንድ ትጥላለች የሚሉትና የመሳሰሉት ነገር ጠጥቻለሁ አባቴ ምንም በቃ አይዲያው የለህም ና አረስኪና እንዲኩር በቃ ስራችንን ሀብረ በጀመረ ታዲያ ትግክለኛውን ሰው ነው አባቴ ይመረጥሻል በቃ ይተፈገብሽ ምን ትግክለኛውን ሰው ነው ያገኛችሁ አብርሽ መጀመሪያ ግን መሞከር ያለብኝ ነገር አለ ምን ከዚህ በላይ ምን ያስፈልግ ብሎ ሄዶ ፋኒ ይዞ ጎቶ እግዚአብሔር ምንድነው ጆ አራብሽ በእናትህ ብቻ መጥፎ ነገር እንዳይሆን ነው ለኔ አላምነው እቲ አምሻውን በዛት እንደዚህ ትለኛለህ ቆይ ከኢንፎርሜሽኑ እኔ ያለኝ እንዳልኝ ስለዚህ መጀመሪያ ሞከር የሚሆነው እኔና እሱን ብቻ ነው የሚመለከተው ማለት ነው ቶሚ ለተወሰኑ ቀናት ከኔ ስራ አጠፋማል እኔ ጋር ነው የምትሆነው አና በስማምበል እኔ ስማኒ እንደዚህ ሌባ ምናምን ሆን አልፈልግም እኔ ምህሪን ብቻ ነው የምፈልጋት እሷ ደግሞ እግዚአብሔር እሷን ብቻ በቃ ባገኛ ደስ ይለኛል ወይኔ ምህሪ ነው የምትፈልገው ታዲያ ስለላ በቃ ስለዚህ ካሁን በኋላ አርግ የምልህ ነገሮች በሙሉ ታረጋለህ ማለት ነው ነይ እስኪ ና አባቴ ነይ ምን ሆነ ነው እንዴ? ምን እንደዚህ አይነት ነገር ደስ አይለኝማ። ቆይ አንተ ልጅ ግን ያማል እንዴ? እንዴ? ስማ ሜሪ ለማግኘት ይሄን ሞኝነት ማጥፋት አለብህ። አረ ለሱ ደግሞ ግዴታ ይሄን ነገር ማድረግ አለብሽ። ግን እኮ እንትና ምን ሰዎች መጀመሪያ ድንግልናቸው ለሰጡ ሰው ሰውየውን አይረሱትም ምናምን ይባላል። ማን ነው ደግሞ እንደሱ ያለዋ? እዛ ትምህርት ቤት ውስጥ ነው ሲያወሩ የሰማሁት። ቆይ እሺ እነማናችሁ ድም እንደዚህ የሚያወሩት? ሴቶቹ ናቸው ተሰብስበው ቁጭ ብለው። ታዲያ አንተ ምን አገባህ እንዴ? አንተ ወንድ አይደለ እንዴ? እንዴና ቦነስ በቃ ድንግልናን ከፈለኩ ከ15 ቀን በኋላ ይመለስልሃል። እግዚአብሔር እኔ እውነት አረ ቶሚዎች እንዴ እኔ ምሬ ነው ወንድ ልጅ በየ15 ቀኑ ድንግል ነው። ስማ እኔ አሁን ድንግል አይደለሁ ነህ እንዴ? ታዲያ ና እባክህ ዝም ብለህ ትገባለህ። እንደዚህ አይነት ነገር እኔ ማማረት አንቺ መናገር ዞር ወይ ወይ ቶ አንተ ከፈት ከፈት ታዲያ ራስ ማውን ነው ጨርስ ግን ምን ጨርሳለሁ
ሆኖ ድጋሚ ቢያዙ ግባ ብሎ ሸልበ አንተ የጭነት መኪና መተለ እንዴ ቢያጆ ምና ሚላ እንዴ ኒድ በእናት ነቻ ወንት አያውሽ አንቺ በእናትሽ ቻውላ ወሽፈት አሁን እሺ ምን አለበት ይሄ ጭነት እንኳን እስካራደት ብትጠብቀኝ የለም እንዴ አንተ ግን አረ እኔ አለኝ እግዚአብሔርን አለኝ አይ ይሄማ የጤንነት አይደለም ምን ማለት ነው ወይ የለም ወይ የሆነ አለብ አኩር ዘይ ሲያስጠላ በእግዚአብሔር ያቺን ይመስልች ወይ ሲያስጠላ ማኒ ምንድነው ያቺ ሚላት አይደለች እንዴ አ እንዴ ናታ እዚህ ምን ትሰራለች? እኔ ምን አውቃለሁ? አረባ ኬን ሰው ይሁንም አውቃለሁ። የሆነ እየተጋተታት ምናምን ሳይሆን አይቀር። ምን አርጊ ነው ሚላት? መጣው እስኪ ማን? ምን? መጣው እንዴሽ? ምን ልትሰራ ነው? ቆይ መጣው ማን? ሰማዩ ሰማ አንተ ሰው ይሁን ብቻ አከመው ሌላውን ተው። ናስ እንጀራስ የሱ ያለውን በትዕዛዝ ማሰራት ይቻላል? ያበደ ነው ማማትም ሳንተ ሞከላቸው ከሰማ እንትን ደውልኛ እንዴ ነው ምከው ያቀታ ማሆነ ይምሻቀስ እንዴታችን ነው ምጪ ታሽምጪ እዴ እናትን ቲማቲም ሳልሳላ አይ ሲጂስ ይሄ ሳይልክ የትም ንቅንቅ የለም አባክሽ ይሄን ሁሉ ብሬን ስታስጨፈጭፊኝ ነሽ 11ኛው ሰዓት ላይ የትም አባሽ አትጂ አባቴ ይቅርታ ጆጆ ጆቫኒ ጆቫታ ቴንክ ዩ የኔ ጀግና ሚሊ አልመጣም በላው ነኝ እንብሻ አረ ኒድ ኒድ በእግዚአብሔር ኒድ ነይ ደሳላልኝ ቁም አርፍ ቁም የኔ ቶም አቤት አለህ እንዴ ቶም ደሞ በዚህ ሰዓት እዚህ ምን ይሰራል ቤቱ ተኝቶ ጄሪን ያጫውታል እንጂ ወራድ ይመስ ነው ማብረን ይሰራኑን አብረን ይምናጠፋ አሁንም አግብራ አበራገኛል ትላሽላሽ አተላቀቁ መላጭ ለመላጭ አለ ስሚ በእናትሽ በቃ ዛሬ እንጭስ ይሆነ ደሞ በቃ ፈኗ ፈታ ብትንም በለ አንተ አረ ንሂድ በትጋብ ንሂድ ተሳላልኝ ምን ንሂድ በትጋብ ለቀስ ብላንት ቆም እስኪ ዝም ብለው ኦኬ ግን በትን ማለት ነው የምፈልገው ይሜ በቃ ለዚህ ልጅ ምን በቃ በዛደር ማለት ነው ነው እናማ እናማ ናቸው ጭጋብ እናማ ስለዚህ እነሱ ማስናቸው ሆማሰኛ ታዲያ ምን ፈራው ነገር እንዳያደርገው እኮ እኔ ጆን አላም ነው ሲፋቸው ምን ነው?
دان کتا تابت وار آس کم تو سنجر سلیل نی آس کم تو ایدر سال لا غال تتان دان که وی گری این من ایت حسام تولی مانی چیزی کو مغازن آن لاج اباسان دو می مغازن آیت نو میلی አንተ ልጅን ካገባ እኔ ድህነት ውስጥ እንደምገባ እርግጠኛ ነኝ። ሙድ ሲይዙ እማማቱ ثوماس ثوميلتيو ترى مودعتن ما فكرتن ميري يعني تارا قلنا على بلاء أستمني لين متنا كذا قادني يوم تارا قلنا زيلاي زيلاي وطا توم ترى إيش أنا وري تزمني أستلم فيرا شرب كذا قادني يوم كذا أستني يا لين مكوي I'm going to go to the house. Tommy!
አግኝቻቸው ነበር። በቃ ማታ ከነሱ ጋር ነበር። ስለዚህ ከጆ ጋር ደርሽ ማለት ነው። ምን እንደሆንኳል አውቅ። በቃ በጣም ሰክሬ ነበር። ሆን ብሎ ደግሞ እንደሰክሬ አይደለም ጆ ነው። እኔም እንደቀመረልኝ በምን አውቄ። ከዛ ጧት ቢሆን ተምር ከእንቅልፍ ስነቃ ራሴን ከቶማስ ጋር ገኘ። ምንድን ነው ያልሽው? ቶማስ እኔም ጆና ከቶማስ ጋር እንድታድር ያቀናበረልሽ? የኛ ለመረኛ ሀ? ዝም ብዬ ጓደኛዬን የማደርገውን አውቃለሁ። አረ ቶም ያረጋጋው ምን ይሄ? እንዳልገባለት ደሞ እኮ ጆ ነበናት። አረ በናት ቶም ቁጭ በልና በርጋታ አነጋገር። ምንድነው የሚያረጋጋኝ በእግዚአብሔር ምንድነው የሚያረጋጋኝ? ስማ የማፈቅራት ልጅ ጓደኛ ጋር እኮ ነው። አረ በስማ አሁን ይሄ ምንድነው የሚያረጋጋኝ በእግዚአብሔር? እሺ ንገረኝ፣ ይሄ ምንድነው የሚያረጋጋኝ? ተፈጠረ አይደል እንዴ? እሱም እኮ ቢሆን ሜሪን አንተ ለማድረግ ትክክል መስሎ የታየው ነገር ያደረገው አይደል እንዴ? ሜሪ? አዎ ሜሪ። ለዚህ ሁሉ መንስኤ እሷ ናት። እማማ ትሙት ይገባላት። አላት ስታርፈ ተቀመጥ። ማው ነገር አታወራ። ቆይ ለምንድነው ሜሪ ጥፋተኛ ማድረግ የፈለከው? አዎ ስለምት እንደ ሰው ሳይሆን እንደ አሻንጉሊት ስለምትቆጥረኝ አይደል ሁሉ ነገር የተፈጠረው? እግዚአብሔር ነብሽ። እግዚአብሔር ከሷ እንደማላንተማ አታያት። አ? ወይ እግዚአብሔርን አታያት። አረ ቶሚየ ይሄ በጣም አሪፍ ፕራስ መተማመን ነው። ስሚ ይሄን ነገር ልትልኪለት ነው እንዴ ለዲያስፖራው? ማርያም ወይ በእናትሽ ሆነ ያዘጋጀው የፋሽን ፕሮግራም አለ። እኔ ታላልኩሽም እንዴ? አይደለም እኮ እንዴ። አንቺ መሞከሩ ጥሩ ነው። ትቀልጃለሽ እንዴ? ይሄ ድል እኮ አይገኝም ሲጀመር። እኔ ቢቀርብሽ ነው የሚሻለው ብዬሻለሁ። የእውነቴን ነው። እውነት እኔ አልፎኝ ሄደው ይሄ ጅል ነው? አይ ዛሬ እንኳን ጅል አይመስለኝም። ልጅቷን ቀንድ ሊያስበቀልካት እግዚአብሔር እንዴት እንደምታይ። ሴት ልጅ ላይማ ቀንድ አያምርም። ግን ያረገችው እንዴ የሰው ጸጉር እንደዚህ ማሰል እግዚአብሔር። እኔ ረግጦኝ አለፈ። ቋንጭ ለምንድን ነው የማትረጋጊው? እኮ እኔን ሜሪ አንቺን ለማግኘት አይደለም የሚመጡት አይደል እንዴ? እና ይሄ ምን ይገርማል? አትጭሳለች እኮ ይሁዲውን ንግድ እያወራቻት ነው። ምን እያለቻት ነው? አበቃ አንተ ጆ ግን በጣም ወሳኝ ሰው ነው። እግዚአብሔር ጆ እንዴ ያማል እንዴ? አሁን እዚህ ስለ ጆ ምን አሶራ ዝም አትለው? የእሱ ውጤት እኮ ነው ይሄ። ቢሆንሳ እሱ ሰው አይደለም። ዝም በል ይልማክ። የምስጋና ፍን አታበላሽ። እኛ ጀሱ ከመለቅለቅ ያለፈ ምን ታሪክ ኖሮም? አሁን እሱን ተወ። በእግዚአብሔር እያየች ነው ወደዚህ አውቀው ነው።
የምናዘውትርበትን ካፌ ስለሚያውቁት ነው። ሆን ብለው ነው የመጡት። ወይኔ ሂጅል ጅብሰም ለቅላቄ እኔን ይናቀኝ። ነይ በእናትሽ ሙጣ አክቷጭ አረ ሊወጡ ነው መሰለኝ። ወጥ ሄድ ይዛ ሄድ። እኔ ኮኮ እንዴ ነው ገና ጠጉራን እንረ በስማ ከባለፈው ከከፈልነው ላይ ሀቀር ያለ አንድ ሽካራክ ደሞ ሱቁ ወይኔ እና ሜሪ መጥ እንዳዙር እንዴ አብረሽ መጥል በስማ ሁሉ መፈስቅል ምንድነው ስታያ ተረበሽክ እንዴ? እንዴ እንዴት ነው ማለረበሽው? ተቀበጠበትኩ እንጂ በልሻው ነው ተስፈግረ ረጋብ እ በጣም ነው የሚያስታውቀው ሁኔታ ለመረጋጋት ሞክረ ምን እንዴት ነው መረጋጋ ራሴ እኮ ነው ተበጠበጥኩ። እሺ አሁን ደግፍ በል በቃ ዘና በል ደግፍ በል ወደኋላ። እሺ ይሄው ወደኋላ ወዴት ነው እንዴ? እሺ አው በቃ ኩራሽ ምንም እንዳልመሰለ እናም ሆነ መሰለ መታየት ያለሽ ዘና በል። እሺ አትያው ደዛ በቃ ወደኔ ዘና ትከሻ ምናም ልቀቀው እንዴ በቃ እንዴ አረመጡል መጣች አሮደኛ ይመስሉኝ መጣች መታጠቢያ ቤት ናቸው እ መታጠቢያ ቤት ነው አንተ እንዴ አብርሽ በእግዚአብሔር እንጣኔ ምንም ያማረኝ ነገር የለም። አሁን እኮ እነሱ ናይተን ሄድን ነው ይመስል እንሄድ ምን እንሰራለን እዚህ ቁጭ ብለን? አናት እኮ መታጠቢያ ቤት ነው ያለው። አየሽልኝ አይደል እንዴት እንደተቀየረ? ማ ያ ጅል ነው ሜሪዬ። ይሄ ልጅ ደስ ይያልሽ ነው እንዴ? እኔ ሜሪ ነኝ ቶሚ ደስ የሚል? ኦ ቶሚ ጥሩ ነው። እኔ ምልሽ ያን ነገር ኢሜል አደረግሽው እንዴ? አላደረኩት ባክሽን ሰሞን ምንም ስሜቴ ጥሩ አይደለም። በይቶሎ ኢሜል አድርጊውና አጥፊው ወደዛ ካልሆነ ደግሞ በቡርሳሽ አታያሽ። ባንቺ ዝርክርክነት ፍላሹ ሰው እጅ ቢገባ ምን ሊፈጠር እንደሚችል አስበሽው? ቼ አብርሽ ምንም አይመጣም በእግዚአብሔርኛ እንውጣ። አንተ ያማል እዛ ምድር መስራው አትወጣም እንዴ? ቶሎ በቃ በእውጣ በእግዚአብሔር እንውጣ። ሼው ሂሳብ እንዴ እኮ ከሞ ማለት ነው ሜሪ ማለት ነው አ ትልቅ ሚስጥር ያዘ ፍላሽ ይዛልኝ እናኛ ምን አገባ ማማተሙት እኛ ምን አገባ አሁን ሰምቼን እኔ ጥሩ ላይ ነኝ ያለሁት። በቃ እኔ እንደዚህ ንክኪ ምናምን አልፈልግም። በቃ እንደተከባበርን እንቆያለን። ካብርሽ በእግዚአብሔር ምጥ መከባበር አው ምንድነው? አረ አታስቀኝ በእናት። አሁንም እኮ ጅል ያለች ነው ምጣራ ጅል እውነትም ጅል። አብርሽ ደውሎልኝ እዚህ እንዳለ ነገር እና ቶማስ እንኳን መጥቶ ሰላም ነሽ? ዲናሽ ታዲያ ብዙ ነገር በቃም አለ ሰላም ነው? ደግሞ በጣም ያማረባችሁ እንዴ? እናንተ ናችሁ እንጂ በጣም ያማረባችሁ። በጣም ተቀይረሃል። ምን አግኝተ ነው? ምን ያገኛል ብለሽ ነው? ያው አንዳንድ ጊዜ እኮ ለውጥ ያስፈልጋል አይደል? እንደሱ ጓደኛችን ነው። አሃ ጓደኛችን ነው። አናት ነው ስሙ። ፊደልስ ጎበዝ ነው። እንደነስ አረ እኔ ዳንስ አልችልም ይቅርብኝ። ችግር የለውም እኔ አሳያለሁ። አረ ዳንስ እኔ እኮ አላ
ሩክ ስታል ነበር እንዴ? አ? ስታል ነበር? የት? ሲደነሱ። አ? ስራን ይላል። ትንሽ ሰሞኑን ቀዝቅዟል። ግን አሁን አንድ ምጀምረው ሳይት አለ። ብቻ ባጠቃላይ ምንም አይልም። አይ አሪፍ ነው። ፈታ ያሉ ነው። አንተም? አ ይቅርታ ይቅርታ እንት ተታፍቼ ነው እሺ ይቅርታ እሺ በነገራችን ላይ ሰሞኑን እኮ እናንተ ኮንዲሚኒየም ነበር የምን አዎ ብሎክስን ብሎክ 15 አንድ ጓደኛችን ጋር ኦኬ እኔ እኮ ጓደኛችሁ ነኝ ነው ማቀው ያልኩኝ እና ሁኔት ናችሁ እዛው ነን ያው ብዙ ጊዜያችን እዛ ነው እናሳልፈው ማለት ይችላል ያው እንደኔ ቤት ኦፊስ አርጋችሁ ታላቅ ነው እንደኔ ቤት ቢሮአችሁ ኦፊስ አርጋችሁ ታላቅ አዎ እንደዛ ጓደ ይጫው አሪፍ ልጅ ነው አመንት መስላልኝ ደክለ ደስ ይለኛል ደሞ በር ላይ ላምባራ ገዛላለ ብለኛል እ ጭቅላቴ ላይ ማስሮ ለላም ፈልጋለሁ እንጀራ ለገዛበት ነው ያማል እንዳር ጋር ነው ነው ፍሽ ተጫጭኩ በቃችን ብቻ አስካታ እቺማ አለች እንደዚህ ሜሪ ሰላም ነሽ? ሰላም አደረሽ ልወቅ ብየኮ ነው የመጣሁት በጧት። ሰላም ነሽ እኔ ቆንጆ? ኤክስኪዩዝ ሚ ያንተ ቆንጆ ሄድና ቆንጆን ፈልግ። እንዴ? ትናንትና ብረንዳ ደንተና ነበር? ማንነቴን ላሳየህ ነው። እኔ ሜሮን ላይ ማንንም ወንድ ደም አንተም ወንድ ሆነ ማንም ሊንቀኝ የማይችል ሴት እንደሆንኩ ላሳየ ነው። እኔ ልትበላ ያምርሃል። እንዴት ብትንቀኝ ነው? ድጋሚ አይደለም እኔ ላይ አክት ማድረግ ቀርቶ እኔ ያለውበት እንዳላይ እሺ? ሄሎ መልሼ ደውላለሁ። አት ምን ሆነ? ቶማስ ምን ሆነ ነው? አንድ ነገር አጣህ መች? ደሞ ዛሬ ምን አባው ነው መጣ? አ? ሁሌ አንተ ቁማር እንደተበላ ነው እንዴ? ስሙ የዚች ልጅ ፍላሽ በፍጥነት ነው ማግኘት የምፈልግ በፍጥነት ማለት ነው። አ? መቀማት ብቻ ነው? በቃ ስም ብቻ ነው ተቀማና መሮጥ ወዶና እንትን ምንም እንዳንዳሰማሽ ወጭ ሆነ እናንተ ንምጣ ወድኛ ምን ዲቪታይ ዘነው እንድቀጥ ብለ ወርዛ ነው ምትሮኛ በኋላ ልመጣል በቃ ትወጣለ ቦርሳን ቀማታ ምን አልነግራትም ዝም ብዬ ነው አንተ ስምን አንቀባ ዝም ብለት መጠቃት ከዛ ትወጣለ በቃ ስማ ተዋውቃት ብለ ነው እንደዛ ማማተሙ ችግር የለውም እሺ እንደ ሬሻውር ነው አሁን ስም በእናታ አንተ በቃ ወይ በር የቆለፈ ተተከለ እግዚአብሔር ቶሎ በራን ራሱ ልክ እንደ እንትን ቶሎ መልስ ብቻ ነው የሚለው እንዳትከተል እዚህ ግሪ ነው ብርቱ አንተ ምን አገባ? አረ በእናትህ ሌላ ነገር ውስጥ አታስገባይ መልስላተ። ቆንካይ እይ ካፕት አንተ ምን አገባ ነው? እንዴ እና እኔ ሌባ መስለኛል? ሲያስጠላ በእናት እና እንዴ በቃ ወይ አንቺ ነይ ነይ ለራስሽ ነው?
በማማ ሞት አብርሃም ይደብረዋል። ወንድ ግን ምን አይነት ችግር ያለው በማማ? ወርሶን ኪያስ ባሩት ላይ አለ ምን ደባደብ ያለ? እና ፍለፊት ቆሞ ሲሳፈጥ ስሜው እንዳልፍልህ ነበር? እና ገፈትሮ ወርሶው ልጅ ሷ መልስ ስጣታ አለ እንዴ? ምን አይነት ሰው በህይወት ለመጀመሪያ ጊዜ አሪፍ ውሳኔ ወሰንሽ። ከምሬ ነው። እናት ሁሉ ትገባ እንደማታመልጠን እርግጠኛ ነበርኩ። እቺ አንቺ ከየት ተገኘሽ ባክሽ? አ ምን ይመስላል? እድደልሽ ቢራቢሮ አት ደቡ ጓደኛዬ ጋር ዳጣለሽ ታቀልሽ። ጆቫኒ ጆቫታ ማትገይ መስሎ ነበር አይደል? ሁ! ዲ ይሄ ነገር ፊልም ነው ዲያ? ቆይ ማን ነው አክተሩ? ሁላ አክተሩ ስትገረፍ ተወራዋል። አሽ ማጅ መጫት። አቤት! እኔም ላይ ጓደኛዬም ላይ ላደረከው ነገር እጅን እሰጣለሁ። እባካችሁ ግደሉኝ ብለህ ሞተን እንድትናፍቀሽ እናደርጋለን። ባላው ዲ ንግግራችሁ ራሱ ዳያሎግ አረግ ዲ ይመስል። ይሄ ቆንጆ ድርሰት ነው። ናፍሽኝ እንስራለብኝ አታፍ። እየሰቀቀናን ነገር ነው እንዴ? ቀልድ ያዝ ነው የሚመስለው? ኧረ እባክሽ ሌላ የለሽም ቀልድ ታያምስ እንዴ? ኧረ እባክሽ ማሽ ማሽ እመጥሻለሁ። አይሆንላችሁ አሁን ብትፈቱኝ የሚሻሉ ሰማችኋ? ከዛ ሁሉንም ነገር በቃ እንዳልሆነ እረሳዋለሁ ማለት ካልሆነ ግን ካልሆነ ግን ምን ልታደርግ? እናትዬን እናትዬን አጽፋውን አትቆጥ ዘበል ስካን ቀልድ ያዝን ነበር እንዴስካ? እስካሁን ወማ ልጅ ውስጥ እንዳለ አልገባውም ማለት ነው። ምላጩ ነው ገብይ እየመጣ ነው አልኩ አይደል እንዴ? እስቲ ቀስ ብላችሁ አንቆ እየመጣ ነው አልኩ አይደል እንዴ? ቀስ ብላ አጠቆቁ እና እሱ ማግኘት መቻል አለበት። ለዛ ነው የሚሰረቅ ነው ማለት? አዎ ይመቻው። ና እዛ ግሩፕ ድጋሚ ልንገባ እናቴን ይመቻል። እኔ ግሩፑን በጣም ነው የምፈልገው አይገርምህ? ምንም ነገር እንዳታስብ ፍላሹ ይመጣል አባቴ። አረ በቃ ጨረስልና በቃ የምር ነው እናቴ። ምንም ነገር እንዳታስብ ፍላሹ ይመጣል። ቤቱ ይሄ ነው ተገልብጭ ይልግባ እንዴ? ግልብጥ አ ገለብጣለሽ ግልብጥ ይላል እንዴ? እኔ ወዳለሁ እና ይሄ ነው ቤት ይሄ ነው? አ እኔ ላይ ተወጫለሽ
ጆ በምን ታመራየስ? ይልቅ ያገሬ ነው የሆነ ስትሰርቶስ ብቻ ነው በቃ በቃ እሱ ተይዞ ነው ማገሬ? አዎ እና እንደዚህ ምን አስቆያቸው ታደ? ወይኔ ነገሬና ነጆማ በቃ ጆጆ ባኒ ጆ ባታ ይላል እዚህ ጋር ስንት ቀን ያልተሳካው ቢጂ በ10 ደቂቃ አሳክቶታል ማኔ እኮ አናት እሺ አናት ይታላል የለም እኮ አናት አናት ዲና ወይ በስማ እኔ እኮ በቃ ያዙ አሰሩ እግዚአብሔር አሰሩ ቢያንተ ነበር ለከም ነበር እንት ብሉኛል እነዚ በቃ አርፋለ እግዚአብሔር ምንድን ነው ይደም ምን እንዴ እንዴ ከታ መጣችሁ? እሱ ነው። ማክን ሰላም። ትምብለ ቲዋክ። ጆ አንተ ምን ዘይ ነገር መታለህ? አሁን ነው ፍራሽ ብቻ አንድ ያላችሁ። ይቅርታ አርጉልኝና ይሄን ፋይል ባናየው ደስ ይለኛል። አ? እነቴ ነው። ምናልባት ሚስጥር የሆነ እኛ ማየት የሌለብን ነገር እኮ ሊሆን ይችላል። ማች ማች መቻል እንጂ እና ላናየው ነው እንደ ሄደን ያመጣን። አንተ ምንድነው ድርቅ የምትለው? በቃ ነው አትዋል አረ በቃ ማየት የሌለብን የፈለግነው ፍላሽ። ፍላሹ ለዚህ አይደለም የፈለግነው። ከፈሹ ከፈሹ አብሪሽ ዝማት በል በእግዚአብሔር ንቀሉ ይንፈልጋቸው ታዲያ አንተ ተቀበልና ያዘው አንተ ጋር እንዴ እሺ አይ ነው ነው ለታው ምን እንደሆነ እንዴ ማኒ እኔ አረ በስመ ደሞ ፓስወርድ ይለውማ የሰው ነገር አሁን መጎርጎር ምንድነው እንደዚህ ይደረጋል ፓስወርድ አረ በእግዚአብሔር አይ ፓስወርድም እኮ እንትና አላለች ምንድነው እስኪ ቆይ ማኒ ፍላሹ አሁን ዝም ከመትል ተቀበለብት ይዘው አንተ ምን አለበት ፍላሹ ውስጥ ያለው አንድ ቪዲዮ ነው ምን አክሽን ድብድም ምናምን ነው አ ከራባካ ከራባካ ታውይ ነገር አባካ እስኪ ከፈታል እሺ አንተ ዝም በል እሺ እንዴ እንዴ ምንድነው እስማ ወይ ክብር እንዴ እንዴ ምንድነው ቆይ ዲ ደሞ እስኪ እንጨርሰው ራቁቷን ነው እንጨርሰው እያየን አይ እንጨርሰው ነው ያልከው እንዴ ካላለቀ አይገባንም ቢይ በስመ አብ ለመንፈስ ቅዱስ ለማንኛውም ይሄን ፋይል ማንንም ሳናማክር ማንንም ምንም ማድረግ የለበትም እሺ ይወላችሁ ይሄ በጣም ሪስኪ አይሽ ከፈሽ ከፈሽ እኔ ግን በቃ ብንጨርሰው ስሜቴ ነበር ማለት በጣም በጣም አ በጣም በጣም እሺ ትንሽ አ በጣም ለማንኛው ማንም ሰው ይሄን ነገር ማየትም አይችልም ባንኝ ብቻለሁ ብቻሽ ልታይ ነው አ ባንኝ ብቻለሁ ብቻሽ ልታይ ነው አ አንተ ያናት በጧት ሽቀላግን ተነ መስለኝ ተሰወሩላል ማታ ይሰራኝን ስራ ምን ሰራ ማለት እንዴ ንኩ እስቲ መጣው አንዴ እንት ምን እንዴ ምንድነው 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 የት ይዘው ልትይ ነው እኔ እዚ እቺን ልክልኳን ነግሬ ከዛ ልመለሰላት አረ ባከ ይደፋ ከዛስ ከዛማ በቃ መጥቼ ቁርስ እንበላለን አንድ ላይ ይሄን ትበላለህ አይገርም እኔ ማታ መሪ ለመሪ ተስቤ እንዲህ ያመጣውትን አንተ እንዲህ እንደቀልድ ወስደህ ልትመለስላታለህ እሱ አይመለከተኝም ማለት ስለታኝ አንተ ማለት አንተ ትንሽ አይደል ምንድነው የሚደብረኝ እኔ ለማይ ለማይ እኮ ነኝ እንትን ላይ አማርጫለሁ ትበለኝ ስለታኝ አንተ እንዴ አንተ እንዳትሰማኝ አንተ ሺ ማይዘም ምንድነው ሺ ምን ተረጋጋ እንዴት ነው መረጋጋው እዚህ ውስጥ እኮ የምወዳት ልጅ ገመና እኮ ነው ያለው እንዴት ነው መረጋጋው ያማ ቲበናት አንተ ገመና ምን አንተ ስለታኝ አንተ ገመና ምን አምትላለህ አው ዲና ያለው አንተ እንዴ በኩራት ተቀርጻ የትም እየበተነችው አንተ ገመና ስለአረፋል አንተ ላይ ባለም በእናት ባካብርሽ እናትዬን ስላላየሁኩ እንዴት ሲያረጋት እንደነበር ጭራሽ አይተዋል አንተ ያማል ራሻ አሁን ስጠኝ ወደዚህ ዳን ትጠኛ አንተ ሰነታት እናትዬን ጣለኝ እንዴ ተረጋጋሽ አንዴ ሲያስጠላ ጆ በቃ አስጥ አገር ምን ማልሰማ ማች ማች ይመቻል አብሽ እንዴ አንተ አይደብረም አንተ ከዚህ በኋላ ማለት ነው ምንም ነገር ውስጥ እኛ የለንበት የማይመጣው ነገር ሁሉ ራስ ትወጣለህ በቃ ለሱ ነው ይሄን ብቻ ራስ ትወጣለህ እሱ ችግር የለውም ይሄን ይወስጣው አረ እናት ይሄን አብሻት እስቲ እና ያው ይወስጣው አብሽ ግን ምንም ነው እሺ ሙድማ ስጠኝ በቃ ስጠኝ ስጠኝ ስጠዋለህ አረ ስጠኝ አብሽ እናት ይሄን ላንተ ስጠኝ አምጣው ስጠኝ አምጣ ሌባ
ወደ ዘይድ ምን ላፕቶፕ ብለህ ጠይቀኝ ነው እንደና ማለት ላፕቶፕ ብለህ እንዳትጠይቀኝ ለምሮማ ይሄ ላፕቶፕ ደግሞ እንደዚህ ፊት ላርጅ ነው ምን ቀበል አሳያ ሌባ ወርስ ዳንተ ለበትሽ ምን ነው እንዴ አሳልፈው እንዴ ለቀቀለት መንገድ አረ ይዱ አንተ ምንድን ነው አንተው ጆ ናሻውን ቃውስ እንደምን ตะตะลิสเซ็กซ์แบงค์กันแค่นี้ดีดีซะนั่นจะสมอนอ่ะมาแล้วมาแล้ว ማክሽኒ ሜሪ ፈልገኝ ነው ተፈታለሽ ትልድ ሜሪ ፈልገኝ ነው ፈልገኝ ተፈታ ሰው ፈልገኝ ነው ተፈታ ሰው ነው ሰላም ነሽ ቃል አለው ምን እግር ጣለ ሜሪ ካለች ሰው ፈልገኝ ነበር የመጣሁት ሜሪ ትንሽ ራሷን አሟት ቀደም ብላለች ቆይ ካልተኛች ሊልሽ አማታል እንዴ አይ ደህና ነች ሊል እሺ እሺ እንዴ ሜሪዬ አንተ ልጅ ለምን አትሆኝም እንዴ ስንቴ ልንገርህ አይገባህም እንዴ አረ ለኛ ነገር እኮ አይደለም የመጣው ዝም በልና ታጨምርልኝ እንዴ ቆይ ምን ላርግ ለምን ደረጃህን አፈልግም እንዴ ሄድና ቢጤን ፈልግ በቃ አንድ ነገር ልንገርህ ሁለተኛ ይሄ ሞኝ ፊትህን ማየት አልፈልግም ምንም ድምጽህን ራሱ መስማት አልፈልግም በቃ እንዴ አንተ ገገማና እንዴ አይገባህም እንዴ በቃ ተወኝ አንዲ ብቻ ስትገኝና ማ ለየራስሽ ጉዳይ ነው የመጣው የራስሽ ለቃል ስለተሰጥሽና ይመቻል ፍላክ አንተ ንከባው ፍላክ ተሽቷል ፍላሹ ስጠኝ አጣፍተ ታይ ሰጣ ተስፈራራ አብረሽ ይብ ከዚህ በኋላ ሜሪ የምትባል ሴት እኔ በቀኝ በቀኝ ታረክ ቆይ ምንድነው ድጋሚ ሰደበች አውሽ ደሞ
ምን ሆነሃል አባቴ? ስድብ ሱሶ ነበት አይደል እንዴ? የኔ ሰርባቢውን እየተፈለቀለቀ ነው የሚመጣው አይገርም? ወዳለው ብላ ነው የሚሆነው ባክ። አብሽሽ ምን ላርጋት? እሺ ቆይ ታገስኳት እኮ እግዚአብሔርን ስትሰርበኝም ታገስኳት። ተታመነ ጫጭቀኝ ታተ ብዙ ጊዜ ነው እኮ ታገስኳት። አራጆ ያለቀሰ እኮ ነው አ ኡ ከማላት ነቀኝ ይሮን የምትባል ፊት ከዚህ በኋላ በቃችኝ። መስማቱ ላልፈልግ እስቲ ዛሬ እንኳን እንደወንድስ ማኔ ያን እሷና ተግር ስር እየተለማመጠች የምትመጣውሽ ደግሞ አንተ ምን ያሳል? እውነቴን እኮ ነው ራስን ተመልከተው ንገር አይደል ከእሷ የምትሻል እንጂ የምታንስ እንደማጠብስ ቃል ገባለሁ። ስለዚህ ከዚህ በኋላ እንድትጫወትባት ፍቀድልኝ። ደግሞ ራስን ማዘዝ የምትችለው ራስህና ራስህ ብቻ ይሄ ማወቅ መቻል አለብህ። ከዚህ በኋላ እሷ እንድትቆጣጠር የሚሆን እንድታዝ መፍቀድ የለብህም። እሺ ሰምተኛ? አንተ አይ ቶሚ አ ማን ይልከተለው? የሆነ ነገር ከተፈጠረ ደውላችኋል። በቃ ፈረጋችሽ ምን እስኪ ዋስጪን በእናትሽ። አንታልሽ ምን ይሁንሽ ምን ይሄንን ነገር ከሌላ ሰው ከመስማቱ በፊት ራስሽ ብትነግሪያት ይሻላል። እንዴ ማለት ነግራት ይችላል። ሰሞኑን ግን ይቃል አስተያየት ምንም እየተመቸኝ አይደለም። እሱን እኮ ነው ምልሽ የሆነ ነገር እየጠረጠረች ነው። ደግሞ ያ ቶማስ ታብዩ ራሱ ስለ ስራ መርመጥጡ መቻቁ እሱ ራሱ ሊነግራት ይችላል። ቆይሽ እንዴት ብዬ ነው ምነግራት? ማለት ነው ከቶማስ ጋር ሴክስ አድርጋለሁ እንዴ ምነግራት? ቃል በመጨረሻ ማወቅኩት የሰሞኑን ባህሪሽ በጣም ተቀይሮ ነበር። ቃል በእናትሽ እንዳትነግሪ። እኔ ራሴ ቀስ ብዬ እነግራታለሁ። እኔ እንደዚህ አይነት የጅል ባህሪ የለብኝም። ቆይ እንዴት ተፈጠረ? ስለሰከርኩ ነው መሰለኝ አላውቅም፣ በሰዓቱ ጆ ተመችቶኝ ነበር። ከጆ ጋር ያደርኩ ነበር ይመስለኝ። ጠዋት ቢሆን ታምር ከእንቅልፌ ስነቃ ራሴን ከቶማስ ጋር አገኘሁት። እሱም አያውቅም ነበር። በቃ ይሄን የተፈጠረው ከቶማስ ጋር ታኝታችኋል? ይኸውልሽ ሜሪዬ፣ ሁሉንም ልነግርሽ ነበረ እኮ። ቆይ እሺ ምን ብዬ ልንገርሽ? ያ ሁላ ስድብ፣ ያ ሁላ ንቀት ለካ ውስጥሽ እየፈለገው ነበር። እኔ ሜላት ነኝ ቶማስን የምፈልገው? በቃ የተፈጠረው አጋጣሚ ነው አልኩሽ እንዴ? በጣም እኮ ነው የማውቅሽ። አንቺ ልጅ ከማፈልግ ሰው ጋር የምትወጪው? እንዴ በቃ አረጋጉት በእናታችሁ። እንዴ ቆይ ምን አንቺ አታፈቅሪው ነገር አለ? ረጋ ብላችሁ ብታወሩ ነው የሚሻለው። አልብርዛኩ መግባባት አትችሉም አይደል እንዴ? በቃ የሆነው ነገር ደግሞ አንዴ ሆኗል። አንዴ ሆኗል እናንተ ላይ አይደለም አይደረሰው። እቺ ምን ሆነ ነው ሜሪ? ቆም ይቀር። ምን ልትሰራ መጣ? ህይወትም ወይስ ቃልም ፈልግ። አንዴ ብቻ አዳምጪ። ዝም በል በእናትህ። አንገደፊ አገር አጥፊ ያለው ትንሽ እንኳን አታፍርም? እኔን ወድሻለሁ ፍቅርሻለሁ እያልክ ከገዛ ጓደኛዬ ጋር ስተኛ ትንሽ የማይዝህም እንዴ? ምን ታፈጣለህ? የማልሰማ መስሎ ነበር? ባለጌነትህን የማውቀብህ መሰለህም ነበር? አልተሳካልህም እንጂ እኔንም ተለሳልሰህ ገብተህ ትጫወትብኝ ነበር አይደል? በቃሽ። አንቺ ማን ነው ባለጌ?
እኔ ስሚ እንዲህ ገላን እየቀረጹ ለማንም መበተን ጽርቅ ነው? ንገሪን ጽርቅ ነው ወይ? አንቺ ልጫወትብሽ በፈልግ ይሄ ፍላሽ በቂ ነበር። በቂ በጣም ነው የናኩሽ። በጣም ያፈቀርኳት ነው ክብር ያላት እንጂ እንዲገለዋል ለማንም እየቀረጠች የምትበትን ሴት አይደለም። አይበቃኝም አይበቃኝም። አው ከጓደኛሽ ጋር አድርያለሁ። እሱን ልነግርሽ ነበር እኮ የመጣሁት ግን አይደለም አይደለም ላውራሽ እንድቀርብሽ እንኳን እድል አልተጠሽ። ምክንያቱም የሚያከብርሽን ሳይሆን እንዲህ የሚያረክተሽን ነው የምትፈልግ። እንዲህ የሚያረክተሽን አንድ ነገር ልንገርሽ፣ በጣም እበዛብሻለሁ። አትመጣም ቢያንስ ክብሬን ፈልጊው። ያው እንዲህ የቀረጽኩ ለማንም አልበተንኩት ለማንም። እዚህ ቤት ብመጣ አጠገብሽ ብደርስ ይኸው ይሄ ጨለማ ይንጋልኝ። ውሻ ነኝ። ውሻ ብለሽ ከቤትሽ አባሪ ውሻ ነኝ። ታሪክ ተቀየረ ይልሻል እዚህ ጋር። አረ በእናትሽ ወደዛ እንድ አንቺ አታልቅሽ። ምን ትመስላለች? ዱባ ወጣ አላራት ዱባ ሜሪ እስኪለብሽን አዳምጪ። ምናልባት እኮ ቶሚ ትወጂ ይሆናል። ለሊቱ ሙሉ ሲመላለስብኝ ያደር ንግግሩ፣ ንዴቱ፣ ቁጣው ምንም ከአይምሮ ሊጠፋ አልቻለም። በጣም አስከፍተሽዋል እኮ። በእርግጥ ያደረገው ነገር እኮ በጣም ያናዳል፣ ግን ደግሞ ተሳሳቷል። ሜሊም እኮ አውቃ ይህን ነገር አታረግም ታውቂያለሽ። በጣም በድየዋለሁ። እሱ ግን ያፈቅረኝ ነበር። ስለሚያፈቅረኝ ነው እንጂ ይህን ፍላሽ ብቻ በመያዝ እንደፈለገ ይጫወትብኝ ነበር። ሜሪ ለምን አታዋሪኝ? በእርግጥ ላናግርሽ ይችላል። እኔ ላናገረው ሂጅ ነው። እሱ ማያናገረኝ ብሎ ከ15 ነው ያልሽ?
ቶም ያስባት ጆ በጧት ተነስቶ ይሰራ ፍራ አይደል እንዴ? ቶም ናፈከኝ። በእናት እንሂድ። ቶም ይበድያለሁ፣ ይቅርታ አድርግልኝ። አልችልም በእናትሽ፣ አብርሽ እየጠበቀን ነው፣ እንሂድ። ጥላዬ ልትሄድ ነው እንዴ? ዴ ምን አልሰማሽው? አብርሽ እየጠበቀን ነው፣ በእናትሽ መሄድ አለብን። ልቀቂ ጆ፣ በእናትህ ተው። አረ ቃል ምንም ሙድ የለውም እናቴ፣ ዝም ብላ ይሄድ። አላሳዝንህ? አዎ አታሳዝኝኝም። ዞር በይ በእናትሽ፣ እንሂድ። ወይኔ ጉዴ! ይቅርታ ይቅርታ፣ ተጎዳሽ እንዴ? እስኪ ወይኔ ጉዴ፣ እጅሽ እኮ እንዳለ ተላልጧል እኮ። እግዚአብሔርን ይኸው እዚህ ጋር ጥለኸኝ ከሄድክ ነው የምጎዳው። አረ እኔ የትም ጥዬሽ አልሄድም፣ እግዚአብሔር እውነት አልሄድም። በስመ አብ ግን ምንም አልሆንሽም አይደለም? እስቲ ቆይ እዩ፣ እዚህ ጋር እኮ ተልጧል እኮ፣ እግዚአብሔርን ተልጧል እዚህ ጋር። እሺ አንተ ኮነስ ምላይ ፈስ ትክክል ቀባት ለታዚ ማለት ነው። ምን ያረጋል? ተጋበዝ ምን ታንዳር ባንዲ እንዳንተ ነው። ቆይ አንጁ ጆኒ ያ ዲዛይነር ምግብ ዝግጅት ነው ሆቴል አቋል ቻው በቃ ማሪ ቻው ና መሰግናለን። ቀስ ይያልሽ ሜሪዬ አብሽ ላይ ይባል አራብጂ በቃ ከዚህ በላይ እንዴት ይከባ ላጆ ባና ባና